يا أمران حزب تاريخ بحال الناتو في تيمياساي أرات أين أي تبالة توفيتاوي تياتر بعد سببا لأي تابقا يه توفيتاوي تياتر بالك أغبرهن زمني نبرون سرعتنا تاريخ كل جارجو يمياساي الناتو لدون يمياس تمرنو تبلوال سامويل كيروس من نوالك؟ آهون اندو دبتر ييس مني ربا بالي أمتالو بلونو دغموس اندرسو يال ملكا ملكا ليك تلج او تواج اواج باللبت اگر جبرار رابال كما قبات قوما مكرا تايشال ميلالو كبهار دار مولالم يبهل ماكري متوت يتياتر بودنا بالات بعد سابا اگر فكر تياتر عرات تاينا يتسنيون تياتر لي تاب كتوال كزبا فيت بغراي سيارفا فر فيلمنا بريلوش تياتر كفتن يوك انا ياتر رفوت انغافانا وطات يمولالم بهل ماكري يتياتر بالي مواج يتياتر ان تدراشنة لماس فاسيلو تياترون ودا دي سابا مامتاتات شون يتغلزو تياترو تدراشن ديون ودا دي سابا متنا دي ميلو توانا يونو كتدراشنة باشا اگر هزبو كالك اگبرهن يمي مارا چو بركاتا قوم نگرو چالو سيلي غلص علوم بنگرات چلا يزاري اگر فكر تغنين انجي كزبا فيت يا تيودروس رايل يا مجمرة وما رتنا أو بيرو تياتر لا يسرى ويوكرونه أبزاني يوكرو زوستال عديس نجار دلهم جناه من دنو بس كين دجن أنا نكسر كسر نزوج جار بين ميلونه نهي تلك نجار سلوهنا جمرنا لون نسقالن ودري روش كلوا شو مني دلهم مارت كتياترو ميماروت على كعبرنا بتأم ليك عندنا برو تلك نجار يا سلام دهونا أجرت شنر سبر سيرة ساتش ليك أون تجلني راس ساتش أوي كي سوت تجلنا راس إن سنة تكمل بتشون نجار ميلون بتشان يزوننا آه وانا ونجار سنة يا لك أيوة زرع جار يا تنا تنا بس عطي أنا برو كفتة توشين النا دكمة توشين النا تنا كاروشين يسات أميد تلك عرض تاينا عند أنتم عند رسو عرض تاينا يهون ليك نبرو ساتشونم بزيولة ما يهون سرا سرا سو أترفون ديرنو أودين سيهون نجار يشبت يزون ديرنا انتن قوم بلما تيجي ያስተም ባለ ቲያትር ብያስባለሁ አሁን በቲያትር ላይ ያለቃ ገብረሃና ገጸ ባህሪ ሆነ የተጫወተው መላኩ ታደሰ አለቃ ገብረሃና ህዝብ የሚመለከታቸው በቀልዳቸው ብቻ ነው ነገር ግን አለቃ ገብረሃና ሊቅና በአስተዳደር በኩል የነገስታትን አማካሪ ሆኖ ሲሰሩ የነበሩ በመሆናቸው ትውልዱ እጅግ ሊማርባቸው ይገባል ሲል ይናገራል ልጫወተው እየተዘጋጀ ያለሁት የአለቃ የሊቁን አለቃ ገብረሃና ገጸ ባህሪ ይህ አለቃ ገብረሃና የህይወት ታሪክ እንግዲህ በአብዛኛው ብዙ ሰው የሚረዳቸው አለቃ ገብረሃና ሲበር የሚመጣለት ሰው ቀልደኛነታቸው ምናምን ጨዋታዋቂነታቸው ብቻ ነው የሚያስበው እንጂ ግን እኒህ ሰው በጣም ከፍ ያለ ዕውቀት ያላቸው ከ26 አመታቸው ጀምሮ በጎንደር የቤተ ክህነት ኃላፊው ነው እና ትልልቅ በአጼ ቴዎድሮስም የፍትሐ ነገሥት ተርጓሚ ምናምን ናቸውና የዕውቀት አባት ናቸው ለዛም ነው አራት አይና የሚባሉት ማንኛውም ማህበረሰብ ሊያስተምረው የሚችል በሰው በለት ለት ህይወቱና ይሄ ማኔጅመንት አስተዳደራዊ ጉዳይ ምናምን እንላቸው እንዴት መሆን አለባቸው ሁሉ ብለህ እንታስበው አራት አይና ቲያትር በጥናት ላይ የተመሰረተ ነው ያለው የቲያትሩ ዋና አዘጋጅ አባይነህ በለጠ ይህ ትውፊታዊ ቲያትር ባለቃ ገብረሃና ዘመን የነበረው ዘመን ስርዓትና ታሪክ ቁልጭ አድርጎ የሚያሳይ እንዲሁም ትውልዱን የሚያስተምር ነው ሲል ይናገራል አራት አይና ቲያትር ብዙ ነገሮችን የያዘ ነው አራት አይና ካለቃ ገብረሃና ሐሳብ የተነሳ ነው አለቃ ገብረሃና አራት አይና ናቸው ማለት ሁሉን ነገር ያወቁም በውቀት የረቀቁ ሰው ናቸው ስለዚህ እሳቸው ያላቸው ውቀት ለማሳየት ከእሳቸው ውቀት አንጻር ነው ሲያሚው እንተሰለው ይሄ ትውፊታዊ ቲያትር ብዙ ነገር ነው የሚያስተምረው አንደኛ ነገር በዘመኑ በእሳቸው በነበሩበት ዘመን የነበረውን አጠቃላይ የነበረውን ስርዓት የነበረውን ታሪክ ቁልጭ አድርጎ ያሳያል ቲያትሩ ቲያትሩ ለመስራት ከፍተኛ ጥናት ያደረገውና የቲያትሩ ደራሲ ንብረት ያለው ሙላለም የባህል ማዕከል ከሚሰራቸው ስራዎች አንዱ የአማራና ህዝብ ታሪክ ባህልና ትውፊት አጥንቶ ወደ ኪነ ጥበብ ቅርጽ መቀየር እንደሆነ በማስረዳት አለቃ ገብረሃና ሁለገባ አዋቂ በመሆናቸው ሁላችንም የእሳቸውን ፈለግ ልንከተል ይገባል ሲል ገልጻል። አለቃ ዝም ብለው የዋዛ ሰው የብላሽ ሰው የቀልድ ሰው ብቻ ሳይሆኑ አዋቂ ፈላስፋ ዜማ ቤትን ጠንቅቀው ያወቁ ንባብ ቤትን ጠንቅቀው ያወቁ መጽሐፍ ቤትን ቅኔ ቤትን ብሉያትን ሀዲሳትን ሁሉንም ነገር እንደገና አቡሻህሩን ሁሉ የሚያውቁ ታላቅ ሊቅ ናቸው ፍትሐ ነገሥት ተርጓሚ ናቸው ህግ አዋቂ ናቸው ፈላስፋ ናቸው ከብዙ ነገሥታት ጋር ሰርተዋል ከአጼ ቴዎድሮስ ጋር ሰርተዋል ከአጼ ዮሐንስ ጋር ሰርተዋል ከንጉሥ ከእምዬ ምኒልክ ጋር ሰርተዋል ከታናሹ ራሳሊ አጫዋችነት ጀምሮ በጎንደር ክፍለ ሀገር ከሊቀ ካህናት ማድረግ አንስተው እስከ ፍትሐ ነገሥት ተርጓሚነት የሰሩ ታላቅ ሰው ናቸው። አራት አይና ትውፊታዊ ቲያትር የፊታችን ቅዳሜ በሀገር ፍቅር ቲያትር 8 ሰዓት ተኩል በድጋሚ ለይታ የሚቀርብ ሲሆን እሁድም በብሔራዊ ቲያትር ከቀኑ 8 ሰዓት ይታያል ሲሉ አስተባባሪዎቹ ተናግረዋል።